በተለይ በእኛ ካልቸር በነገራችን ላይ ኢንተርናሽናልም ይመስለኛል በኛ ስም የሚጠራ ልጅ ሲኖረን እንደት ደስ እንደሚለን በጣም እንት ደስ እንደሚለን የእኛን ስም የሚያስቀጥል አሁን ይርዳው ልጅ አለው! የአብጸጋ ይርዳው ቃል ኪዳን ይርዳው ስለዚህ እኔን ብሞት የኔን ስም ይዘው የሚቀጥሉ ልጆች አሉ እንዴት መባረክ ነው ይህ በጣም ትልቅ ኢሹ ነው በብዙዎች ዘንድ በመንፈሳዊው ዘንድ ልጆች እግዚአብሔር ስጦታ ናቸው ተብሎ እንደምንቀበላቸው ባዮሎጂካል ልጆች በእግዚአብሔር ዘንድ ተተኪ የሚሰጠው መሪ የታደለ መሪ ነው አንዳንዶቻችን እያመከን ነው ያለው የታደልንበትን እድላችን ነው እኔ እየሰራው ያለሁትን ከኔ በኋላ እያስቀጠለ የሚሄድ መሪ አገኘው ማለት ዛት ዝ ኤግሬት ሚ እኔ የደከምኩበትን እያስቀጠለ የሚሄድ እንዴት አይነት መወደድ ነው እንዴት አይነት መባረክ ነው ይሄ ግን ስለማይገባል ተተኪዎቻችንን እንደ ትሬት እያየን ያለንበት ዘመን ላይ ነው ብላይንድነስ ቴልዩ እግዚአብሔር አንተ የምትሰራውን ወዶ ሙሴ የሰራውን ወዶ ተተኪ እያሱን አዘጋጅቶለት በል አስተላልፍለት ከዛ በኋላ የሙሴ ስራ ሙሴ ልክ ዮርዳኖስ ወንዝ ድረስ አደረሳቸው ከዛ በኋላ ዮርዳኖስን የሚያሻግር ሰው እንዴት መታደል ነው እንዴት መታደል እኔ በኢየሱስም ስለ ተተኪዎቻችን እንድናስብ በቃ በጣም እንድናስብ እንድንሰራ የሚያደርገን አንዱ ይሄ ይሄ ሲገባ ነው ተተኪ የሌለው መሪ መካን ነው በቃ የሰበሰበውንና የደከመበትን በትኖ የሚሄድ ሰው በኋላ ቤተክርስቲያን ትጨነቅ የራሷ ጉዳይ ቤተክርስቲያን በቃ የራሱ ጉዳይ ኖ እግዚአብሔር ፊት ያስጠይቃል ለዚህ ጥሩ ምሳሌ ቅድም እንዳልኳችሁ እያሱ በጣም ጥሩ ምሳሌ ነው በሁለት ምክንያት በሁለት ምክንያት ይህን ተናግሬ ላጠቃለች ልጨርስ በሁለት ምክንያት እያሱ በጣም ጥሩ ምሳሌ ነው አንደኛው በሙሴ የነበረውን በማስቀጠል ለሙሴ ከሙሴ ጋር በውጤታማ የአመራር ሽግግር በመቀበልና ሙሴ የጀመረውን ድል በማስቀጠል በጣም እያሱ በጣም የሚገርም ምሳሌ ነው ለሙሴ በረከት ለሙሴ በጣም የሚገርም ስራውን የሚያስቀጥል ተተክ ሆኖለታል የተባረከ ከእግዚአብሔር የተሰጠ በጣም ቅስማችሁን የሚሰብረው ግን እያሱ ተተኪ መሪ ሳያዘጋጅ ያለፈ ሰው ነው ቅስም የሚሰብረው ና መጽሐፌም ላይ እንደውም አንድ ታይትል ሰጥች ምን ብየዋለሁ የመሪ የነባር መሪ ስኬቱ ተተኪ ማፍራቱ ነው ስኬቱ ተተኪ ማፍራቱ ነው በራሱ ዘመን ስኬታማ ስለሆነ ውጤታማ ሆነ ማለት አይደለም በረከቱን የሚያስቀጥልለት ከእርሱ በኋላ ማዘጋጀቱ ነው ውጤታማ የሚያደርገው እያሱ ግን አይዶኖ ዋይ በትኖት ነው ሄደው መጽሐፍ ቅዱስ ምን እንደሚል ታውቃላችሁ እያሱ ምራፍ 24 ቁጥር 31 ላይ እያሱ ባለበት ዘመን ሁሉ ከእያሱ በኋላ በነበሩት ለእስራኤል ያደረገውን የእግዚአብሔርን ስራ ሁሉ ባወቁት በሽማግሌዎች ዘመን ሁሉ እስራኤል እግዚአብሔርን አመለቁ በእያሱ ዘመን በራሱ ዘመን እና ከእሱ ጋር በነበሩት ሽማግሌዎች ዘመን እስራኤል በሙሉ እግዚአብሔርን አመለከ ጥያቄ የለውም ተወሰቅሰሱ እዛ ላይ ቤየእግዚአብሔርን ስራ በማስቀጠል የእግዚአብሔርን ክብር በማስቀጠል ግን ውጤታም አልነበር ለምን ተተኪ ሳያፈራ ያለበሰው? አውቶማቲካሊ ከሱ በኋላ ማ ታውቃላችሁ የመሳፍንት ዘመን ነው የመሳፍንት ዘመን ማለት ምን ማለት መሰላችሁ? የልቅነት ዘመን ማለት ነው ሰው ሁሉ ይሄ በጣም ተደጋግሞ መሳፍንት ሀ አንድ ቁጥር ሀ ምስ ላይ የተጻፈ የመሳፍንት ዘመን ማጠቃላይ ሀሳብ እንዲ ነው በዚያም ዘመን በእስራኤል ዘንድ ንጉስ አልነበረም ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር ኤግዛክትሊ አሁን በእኛ ዘመን በተለይ በኢትዮጵያ ቤተክርስቲያን እንደሚሆነው ማለት ነው ደስ ያለውን ያደርጋል ልክ የለም ተውሚል የለም ወደ አንድነት የሚያመጣ የለም ሰው ሁሉ ለምን መሪ ስላልነበር የተጠቃ መሪ የእግዚአብሔርን ህዝብ በአንድ ጎዳና የእግዚአብሔርን ህዝብ በአንድ አላማ የእግዚአብሔርን ህዝብ ለአንድ ግብ የሚያስተባብር አልነበረም መሪ ስለዚህ ገና መሳፍንት ቁጥር አንድ ምራፍ አንድ ቁጥር አንድ ላይ ምን እንደሚል ታቃላችሁ ገና መሳፍንት ምራፍ አንድ ቁጥር አንድ የተጠየቀው ጥያቄ እንዲህ የሚል ነው እንዲህም ሆነ እያሱ ከሞተ በኋላ የእስራኤል ልጆች ከነአናውያንን ለመውጋት ማን በፊት ይውጣልን ብለው እግዚአብሔርን ጠየቁ የምን ጥያቄን የጠየቁት የመሪ ጥያቄ ማን ቀድሞ ይውጣልን ይው በመሳፍንት ዘመን እስራኤላውያንን ጠላት እንደተጫወተባቸው አይድረስባቸው ተበቀሏቸው ያም እየተነሳ ያም እየተነሳ አስጨነቋቸው የአዙሪክ ህይወት ነው የሆነባቸው ምንድን ነው ለዛ ምክንያቱ መሪ ሳይተካ በመሄዱ ለዛ ለጠላት ለበላተኛ አሳልፎ ሰጥቷቸው ታላላቅ መሪዎች አስተውሉ ከእያሱ በላይ ታላቅ መሪ የለም። ተተኪም በማፍራት ግን ውጤታም አልነበረም አይዶኖዋይ እስኮ ከእያሱ ከሙሴ እጅኮ ተቀብሏል እንዴት ተተኪ ማፍራት እንዳለበት ኮ ተምሯል አውቋል ተቅስሜን ስብር ያደርገዋል ያነ መሰለ አስደናቂ መሪ እያሱ በገዛ ዘመኑ በጣም አስደናቂ ግን ለሚቀጥለው ትውልድ አመራር ሳያሸጋግር የሄደ ሰው ሳያዘጋጀ የሄደ ሰው ሳያስረክብ የሄደ ሰው የሚረከብ አመራር ከሌለ ደግሞ ለበላተኛ የሰበሰበውን ሁሉ ጥሎ እንደመሄድ ነው በያሱ ዘመን የተገኙ ድሎች በሙሉ በመሳፍንት ዘመን ወደ ጠላት ዞሩ ጠላት ወሰዳቸው አይድረስባችሁ አባቶች ታላላቆች የእግዚአብሔር ክብር ያለባችሁ መሪዎች እባካችሁ ለምታገለግሉበት አሁን ላላችሁበት ስፍራ እግዚአብሔር ስራውን የሚቀጥልበት መሪ ታታዘጋጁ እንዳትሄዱ ለእናንተ የሚመቻቸው አደለም እምላቸው ለእግዚአብሔር ስራ የእግዚአብሔር ጣት ያለበት የእግዚአብሔር ክንድ ያለበት የእግዚአብሔር ጥሪ ያለበት ስራውን ከእናንተ በበለጠ ሊያስቀጥል የሚችል መሪ ሳታ እንዳትሄዱ ያ ከሆነ ህዝቡ ይበተናል። ያ ከሆነ ጠላት ይበቀለዋል ዛሬ እናንተ የሰራችሁትን ለማፍረስ ጠላት የሚሰራው ስትራቴጂ በቃ ተሳካለት ማለት ነው ተተኪ የሌለው መሪ መካ ተተኪ የሌለው መሪ የሰበሰበውን ለጠላት በትኖ ነው የሚሄደው ስለዚህ ዛሬባ አመራር ላይ ያለን ሰዎች ነገ የመሪ ያለህ ብለው እንዳይጮሁ እኛ መሪ ያዘጋጅ እግዚአብሔር ይሰጣል እኛ ንቢ ብለን እንዳልኳችሁ እኮ ነው ደጋግሜ እንዳልኳችሁ ኤሊም ብሎ ነው እንጂ እግዚአብሔር ሰው ሳይኖረው ቀርቶ አይደለም ብሎ ግን ሁለተኛው ምሳሌ ልተጠቀሙት የምትችሉ ኤሪም ብሎ በሄደ ጊዜ ሳይሳካለት በራሱም ዘመን እዛ ተተኪም ሳያዘጋጅ አይ ዓመት ህዝቡ እያዘነ በጠላት ቆዘመ ኢብን በጣም የሚገርማችሁ ሳሙኤል ወደ ትክክለኛ ፖዚሽን እስኪመጣ ድረስ ሽግግር ከሌለ በጣም ስትራግል አሁን እንኳ በኢትዮጵያ ላይ ፒስፉል ትራንዚሽን ካለመኖሩ የተነሳ ያለውን መንገጫ ገጭታ እንደ አገር ደረጃ እንኳ እና እያሱም ማን ነው ሳሙኤል እንዲህ አይነት ገጥሞታል አይምሰላችሁ ምራፉ ቶሎ ወደ አመራር ምራፍ ሰባት ላይ እንደገባ ታዩታላችሁ እንጂ ወደዛ ፖዚሽን እስኪመጣ ድረስ ትልቅ የዘገዬ የሽግግር መንገጫ ገጭ ነበረ ግን አሰልጥናችሁ አዘጋጅታችሁ እጅጭ እንደ እያሱ ስሰጡት በቃ አውቶማቲክ ነው የእግዚአብሔር ፍሎ አውቶማቲክ ነው የእግዚአብሔር ድል አውቶማቲክ ነው ስለዚህ ለተኪ በማዘጋጀትእና ለተተኪ እግዚአብሔር ለሚሰጠን ተኪ ተተኪ መሪ ስፍራ በመስጠት የተባረክንን ይሁን እግዚአብሔር ተተኪ አያሳጣን የሰማነውን በልቦናችን ያሳደርልን አሜን ሃሌሉያ አሜን ሃሌሉያ ጌታ የተባረከ ይሁን ብዙ ሰማያዊ ጥበቦች በእውነት መንፈስ ቅዱስ ነበር የሚናገረን ይህንን ይህንን የመሰለ ትምህርት ማግኘታችን ራሱ እድለኞች ነን እግዚአብሔር እቅድና አላማ ስላለው ተስፋ ስላለን በነባሮችም በተተኪዎችም ዘንድ እግዚአብሔር አጀንዳ ስላለው ነው ይህንን ሀሳብ ይዞልን የቀረበው እና ጌታ የተባረክ የተመሰገነ ይሁን እንዲያው አንዳንድ ጥያቄዎች እዚሁ ጋር አብረን እጠይቅህና ብንጨርስ ደስ ይለኛል ከዚህ ቀደም ከተናገርከው ጋራ ጠቅለል በማድረግ ምክንያቱም የሚቀጥለው ላይ ቀኑንን ወስንና ፖስተሩን እንሰራለን በአንድነት ላይ የሚያመጣውን ተጽዕኖ ምንመለከት ይሆናል ግን እዚህ ጋር ለማጠቃለያ ከሚሆኑ ጥያቄዎች ውስጥ አንድ ትልቅ ሀሳብ ትነግረን ነበረ በመሪ ደረጃ አሁን ካመጣኸው ከጢሞቴዎስ ምዕራፍ ስድስት ላይ ከመጣው የዘላለምን ህይወት ያዝ ከሚለው ጋር ህይወትን መያዝ በህይወት መመላለስ ኖሮ ማገልገል እንጂ አገልግሎ መሞት እንዳልሆነ ነበር ቅድም ስትነግረ ነበረው ትልቅ ነጥብ ነው እና ሲጀመር እንደሆነ የመጀመሪያው ቀን ስታካፍለን ፖዚሽናል ን ፈንክሽናል ብለ ነበር የምትናገረው ና ይሄ ምናልባት ፈንክሽናል ነው ብለን ለማለት ማለት የሚንቀሳቀስ ህያው የሆነ አካል መሆን ማለት ነው አደለ እኔ የህያዋን አምላክ ነኝ እንጂ የሙታን አምላክ አይደለውም እንደሚለው ምናልባት ይሄ መሰረታዊ አስተምህሮ በመሪዎችም በተመሪዎች ላይ ባለመኖሩ ከባድ ግጭቶች እና ከባባድ የሆኑ ቁስሎች ይታያሉ መከፋፈሎች እና ይህን ብናስቀድም ኖሮ መሪ ለምሳሌ ወንበሬን ው አገልግሎቴን ደሞዜን ቅድም እንዳልኮ ምናምን ከሚለው ወጥቶ ህይወት የሚለውን ብይዝ ተተኪው ትውልድም ደግሞ በተመሳሳዩ ይህንን የዘላለምን ህይወት የሚለውን መርህ በህይወት መኖርን መንቀሳቀስን ሐዋርያው ልክ ሮሜ ላይ እንደሚናገረው ልጅነት ብልሃል እና በህይወት ይነግሳሉ ብሎ ነው የሚናገረው እና የንግስና ህይወት ብሎ ሐዋርያው ጳውሎስ እንደሚናገረው ያ ቢሆን ቤተክርስቲያን በመንፈስ አንድነትም ልትሄድ ትችላለች ወይ እና ለዚህ ጋራ ብረ እንዲው ልጠይቅ የምፈልገው አንድ መቁሰል ነው ሁለተኛ በርናውት የሚባል ጉዳይ ክርስትናው አለም እንግዲህ እንዲው በጣም አንዳንድ የምናደጋቸው ሰዎች አሉ እንደ ጃን ወስሌ ስፐርጀን የመሳሰሉ 50040 ስብከቶች የሰበኩ ስንት ሺ ግጥሞችን የገጠሙ በመቶዎች መጽሐፎች የጻፉ እና እንደዚህ አይነት ሲዌሽን ውስጥ አልፉም እና ይሄ ይበልጥ በምዕራባውያን ያለ እንዲው አይ ቲንክ ቤተክርስቲያን ወይ ደግሞ በሆነ ውስብስብ ነገሮች ስንጠላለፍ ይመስለኛል ወደዚህ አይነት ቁስል መግባት ምክንያቱም ሸክምን ቶሎ አስወግዱ ስለሚል እና እዚህ ላይ ምንድን ነው የምትመለከተው ለዚህ ምን ምክር ትሰጣለ ትልቅ ፖይንት ነው መሪ ይህ የቸርች ነው አም ቮይስ ኦፍ ቸርች ወይ ደግሞ አም በቃ በዚህ ጉዳይ ላይ ኔ ነኝ ፈላጅ ቆራጫ አንባ ገነነኝ ወይም እንዳይል የሚያደረገው ትልቅ መሰረታዊ የሆነ ፈንክሽናል የሚለውን ጉዳይ እና ህይወት በሚለው ዙሪያ ላይ ይሄንን ይሄ መጀመሪያው ጥያቄ ነው እሱ ከጨረስክ በኋላ የሚቀጥለውን ደግሞ እቀጥላለሁ እሺ ቅድም ስለ ልጅነት ስታነሳ ባለፈው አዲስ አበባ ኢትዮጵያ በነበርኩ ሰዓት አንድ ቦታ ይህን ትሬኒንግ ሰጥ ነበረ እና መሪዎች በሙሉ መሪዎች ሽማግሌዎች ዲያቆናት ፓስተሮች ወንጌላውያን የየአገልግሎት ዘርፍ ተጠሪዎች ተሰብስበው አንድ አጥቢያ ላይ ሁለት ቀን እንትን ነበረን እና አንድ ጥያቄ ጠየቀኝ እሱ መጣልኝ የሚገር አሁን ጥያቄ ስጠየቀኝ አንድ ችግር አለ አለኝ ጥያቄው እና የመለስኩለትን መልስ ልመልስ ስለፈለግኩ ነው እና ምንደው ጥያቄው ተመሳሳይነት ስላለው ነው አንዳንድ ጊዜ አገልጋዮች ለምሳሌ ሽማግሌዎች ሊሆኑ ይችላሉ መሪዎች ሆነው ከቆዩ በኋላ ከመሪነት ከወረዱ በኋላ እንደተራው ሰው መሆን ያቅታቸዋል ብሎ ጠየቀኝ ከዛ ጋር አገናኝቺ አንተ ከልጅነት ጋር የተያዘውን በህይወት የመኖር ነገር ማንሳት ስለፈለግኩ ነው እና በጣም ገረመኝ አንደርስታንዲንጋችን መረዳታችን መስተካከል አለበት መሪ ስንሆን ነው የወረድ ነው ወይስ ከመሪነት ስንወርድ ነው የወረድ ነው መሪ ስንሆን ነው የወረድ ነው ወይስ ከመሪነት ስንወርድ ነው የወረድ ነው የእኛ ትልቁ ከፍታ ልጅነታችን ነው የመንፈሳዊነት ከፍታችን ልጅ መሆናችን ነው ሌቶቼ ወንድሞቼ እናት አባቶቼ ትልቁ የመንፈሳዊ ከፍታችን ልጅነታችን ነው ስለዚህ ወደ ልጅነት ስልጣን የመጣ ሁሉ የመጨረሻው ከፍታ ላይ ነው ያለው ፓስተር ሲሆን ከዛ ከፍታ ወርጀ ነው የማገለግለው ሽማግሌ ስትሆኑ ከዛ ከፍታ ወርዳችሁ ነው የምታገለግሉት አገልጋይ ነው የምትሆኑታ የማን የልጆቹ አገልጋይ ልጅ ሁናችሁ የልጆቹ አገልጋይ እንግዲህ አንድ ሽማግሌ የነበረ ሰው ከሽምግልና መሪነቱ ሲወርድ ወደ ከፍታው ተመለሰ እንጂ ወረደ ማለት አይደለም እና እንደ ተራው ሰው መሆን ያቅታቸዋል ሲባል የሆነ አፕሳይድ ዳውን የተገለባበጠብን ነገር አለ ማለት ነው ወደ ፖዚሽናችን ድሮን የወረድ ነው አገልጋይ ስኖን የወረድ ነው እንጂ መሪ ስኖን የወረድ ነው እንጂ እኛማ ያለንበት ከፍታ የልጅነት ከፍታ ዛትዝ ስለዚህ አገር ጋይ አይደለም ወንበር ላይ የምንወጣው ከፍታ ላይ የምንወጣው መውረዳችን ነው እዛ ላይቱም ጌታ የተናገረው ከናንተ ማንም ታላቅ ሊሆን የሚሆን ይዚታችሁ ነው እኮ እና ሁልጊዜ አሁን የኛ ሜንታሊቲያችን በአለም ላይ ባለው ስታንዳርድ ሆነ ይሄ ማለት አለቃ ሲሆን መሪ ሲሆን ቦታው ሁልጊዜያ ነው የሚታየን ኖ ብዙ ጊዜ ኮንሰብ ከዋለን እኛ መሪዎች ተግባር ላይ ግን አናደርገው ፋንክሽናል ስንል ይሄ ማለት ነው የሚሰራ ተግባራዊ ሲሆን በተግባር ሲገለጥ ፖዚሽናል ከሆነ ግን ወንበር ላይ ለመቀመጥ ነው የምመጣው ለማገልገል ሳይሆን እግዚአብሔር ያግዘን በእውነት እኔ ምላችው በጣም እግዚአብሔር ያግዘን አንድ ሊደርሽፕ ኢንክሽን አሁን በቅርብ ዩኒቲ ኢንክሽን ልያንዳንድ ፕሮግራሞች ላይ ሼር አደርግ ነበር እና ሪሊ መንፈሳዊ ሊደርሽፕ ኢንክሽን ወርደን የምናገለግልበት ነው ባህሪያ የምንሆንበት ነው ስልጣን የምናገኝበት አይደለም የስ ወደ ጥሪያችን መምጣቱ መምጣታችን እግዚአብሔር በጠራን ቦታ ላይ መሆናችን በተግባር ሌሎችን ለማገልገል ሰርቶ በማሳየት ሌሎችን ለመምራት ምሳሌ በመሆን ሌሎችን ለመምራት ነው ዛጋ ምንመጣ እንጂ ለማሰራት አይደለም ለማሰራት አይደለም እና ፋንክሽናል ሲሆን እሱ ነው ትእዛዝ ለማውጣት አይደለም ሰርተን ነው የምናሰራው በተግባር ነው የምንገልጠው አገልግሎቱ የምንን አገልግሎት የባርነትን አገልግሎት የምሳሌነትን አገልግሎት ስለዚህ እኔ እንደው ልጅነትንና ሄ ፖዚሽናል የሆነውን ነገር በዚህ አንጻር የእኛ ትልቁ ፖዚሽናችን የእግዚአብሔር ልጆች መሆናችን በቃ ትልቁ ስልጣን ስልጣን እኮ ነው ስልጣን ተሰጠው ለተቀበሉት በስሙም ለሚያምን የእግዚአብሔር ልጆች የሆኑ ዘንድ ምን አውቶሪቲ ያለው ዛጋ ነው ካስፈለገ ፖዚሽንም ያለው ዛጋ ነው አገልጋይ ግን ስንሆን ፋንክሽን የተሰጠ ስራን የተሰጠ ተግባርን የተሰጠን ሌላው ይሄ በውጩና በእኛ በኢትዮጵያውያን መካከል ያልከው ነገር አሁን ለምሳሌ መቁሰል ር መጎዳዳት ር በዛ በርናውት ባይዘወይ ስ ኢንተርናሽናል በጣም በጣም በየአመቱ ብዙ ፓስተሮች በአሜሪካ ውስጥ በርናውት ያደርጋሉ በጣም እኔ ፊገሩ የለኝም እንጂ በጣም ብዙ ፎርዛት ማተር በሽተኛ ይሆናሉ እና ፓስተሮች ጫናው ቀላል አይደለም እንደውም እንደውም የሚከብድበት አይነቱ ነው የሚለያየው መልኩ ነው የሚለያየው አንዳንዱ ለኛ ቀንበር የሆነብን ለኢትዮጵያውያን ማለት ነው ወይም ለኤርትራውያን እዚ ሀገር ላሉት ቀንበር ላይሆን ይችላል ኢኮኖሚ ቀንበር ላይሆን ይችላል ለምሳሌ የደሞዝ ጉዳይ ቀንበር ላይሆንባቸው ይችላል ግን በየኮንቴክስታቸው በየአውዳቸው የየራሳቸው ቀንበር በጣም ብዙ ነው ምክንያቱም ሁላችንም በጨለማው ዓለም ውስጥ የምናገለግል ሰዎች ነው ኢትዮጵያም ሆኑ አሜሪካም ሆኑ ኢሮፕም ሁኑ ወይረበር የጨለማው ተጽዕኖ እውነተኛ አገልግሎት እናገልግል ካልን ፋይቲንግ በጣም ነው ያለው የሚቀንሰው እንደየ ሰዎቹ መንፈሳዊ መረዳ ብስለት ከእግዚአብሔር ጋር ያለ ግንኙነት የኢትዮጵያ እና የአሜሪካ ወታደር ቻለንጅ አንድ አይነት አደለም ግን ሁለቱም ወታደሮች ናቸው ጦር ሜዳ ላይ ያሉት። ሁላችንም ወታደሮች ነን እግዚአብሔርን ስናገለግል ጠላት አለብን ያለንበት ጦር ሜዳ ነው ግን የአሜሪካ ወታደሮች ጥንካሬ ከኢትዮጵያ ወታደሮች ጥንካሬ የአሜሪካ ወታደሮች ስልጣኔ ከኢትዮጵያ ወታደሮች ስልጣኔ ሊለያይ ይችላል the same እንደ ፓስተሮች እንደ አገልጋዮች እንደ ቤተክርስቲያንም ስናስበው ስለዚህ እንደየኮንቴክስቱ ይለያይ ይሆናል እንጂ ሁላችንም ቻሌንጅ አለብን ግን ቻሌንጆች አንድ ቅድም እንዳልኳቸው ቲ ደር ትራንዚሽን በተመለከተ በጣም እዚህም ሀገድ ር የሆኑ ሰዎች አሉበጣም ፖር የሆኑ ሊደርስ ራሳቸው ብቻ 8 ዘጠና ዓመት እስኪኖራቸው ድረስ በ እየተንገታገቱ እራሳቸው ብቻ የሚያገለግሉ ሰዎች አሉ ስለ ተተኪ ምንም የማያስቡ ገንዘቡን እንዳይሻማባቸው ምክንያቱም አንዳንዶቹ ባለቤቶቹ የምናሱ ናቸው የርቹ ባለቤቶች በጣም ይዘገን ናቸው እኔ ከብዙ ሰዎች ጋር ተነጋግር እና ዋማን ሊደርሽፕ ያለባቸው አድራጊ ፈጣሪዎች እነሱ ናቸው ማንንም ማስጠጋት አይፈልጉም ዘሴምቲንግ ብዙ ገባ ብለን ስለማናቀቸው ነው እንጂ ፕሮብሌሞቻችን ኢንተርናሽናላይዝድ ናቸው ሁሉም የቤተክርስቲያን ቻለ እና ከዚህ አንጻር በርናውትም የሚያደርጉ ውስጥ ለውስጣቸው በጣም እንዲህ በጣም የሚቆሳሰሉ አሉ አሉ በጣም የነጮችን የጥቁሮችም ቸርቾች ስታዩ የሚገነጣጠሉ አሉ እነሱም ጋር እና በዚህ መረዳት ብናደርገው እንዳልኳችሁ ነው አንዳንዱ ቦታ መጠኑ ከፍተኛ ና አንዳንዱ ቦታ ላይ መጠኑ ዝቅተኛ ነው አንዳንዱ ቦታ ድምፁ ጎልቶ ይሰማል አንዳንዱ ቦታ አይሰማም ካልሆነ በስተቀር ያለን ችግር ቻሌንጅ የክርስቶስ አካል ላይ ብዙ ቦታ ተመሳሳይነት አለው በተለይ አሁን እኛ ጋር ደግሞ መንፈሳዊ እንቅስቃሴ የሚመስል ነገር የሚመጣ ሪቫይቫል አለ እግዚአብሔር ቢረዳን ባይዘወይ ማስበው ሌላ አንድ ደግሞ ራሱን የቻለ ከዚ ከይስሐቅ ቀድሞ የሚመጣ እስማኤል የሚል አንድ በጣም በተከታታይ ያዘጋጀውት ነገር አለ እግዚአብሔር ሲረዳን እሱንም ማስተላለፍ የሚፈልግበት እና አንድ የእግዚአብሔርን በረከት ቀድሞ የመጣ የቤተክርስቲያን ቻሌንጅ ውስጥ ነው ያለ ነው አሁን የሚመጣ አንድ የእግዚአብሔር በረከት አለ እና ከዛ በፊት ግን ቀድሞ የመጣ ካውንተር ፊት ነው አሁን ቤተ እያመሳት ያለ ወደዛ እንዳትገባ እውነተኛው እንዳይመጣ ያደረገ እና ያንን በተመለከተም መነቃቃቶች ስላሉ ችግሮችም በዛው መሰረት እውነተኛውን መነቃቃት ለማፈን የጎሉ ነገሮች እኛም ደግሞ ስላለ የሚታዩን የኢትዮጵያ ቤተክርስቲያን ጉዳይ ስለሆነ ነው እንጂ አይ ችግሮች ኢንተርናሽናል በሆነው በክርስቶስ አካልም ውስጥ አለ ነው ማስበው ጌታይ ባርክ ችግሮቹ በኢትዮጵያውያንም በውጩም ሀገር አሉ ግን አንደኛ ጢሞቴዎስ ላይ ካለው ጋር አብረህ ደግሞ መፍትሄው ሐዋርያ ጳውሎስ የእምነትን ገድል ተጋደል በመልካም የተጠራህለትን የዘላለምን ህይወት ያዝ ይለዋልና እና ያ ሁሉ ጊዜ የማያቋርጥ ሁሉ ጊዜ እለት በለት እየታደስክ የምትሄድበት ውስጣዊ ሰውነታችን ቢጎሰቆል እንኳን ውስጣዊ ሰውነታችን እለት በለት እየታደሰ ስለሚል እንደው ብዙዎቹ በቃ ወገቤን ጀርባዬን አጥንቴን ላምን የሚባል ብዙ ጉዳዮች አሉ እና ይሄ ህይወትን መያዝ የሚባለው ነገር ከመከፋፈል ከምናምን ሊያድንን አይችልም ወይ የልጅነት ህይወት አንድ አገልጋይ ቢኖር ሊመላለስ ምን ይመስልሃል እሱ ላይ ለማለት ነው እሷ ላይ ሴ ትንሽ የምጨምራት ነገር ካለ በቃ ዛት ሴት ምላችሁ እኔ እኔ በርናውት ላድርግ በርናውት እንዳደርግ የሚያደርጉኝ በጣም ብዙ ጊዜዎች ነበሩ ማለት በጣም ግን ህይወቴን ምን ጠበቀው ብላችሁ ብትሉኝ ከአገልግሎቴ ባሻገር ከጌታ ጋር ላለ ግንኙነት ቅድሚ ያሰታቸው በጣም እና ይሄ ቅድም አሁን ጥሩ ነው ከዛ ጋር ዘልየው ነበር ማለት ነው እና ይሄ ልጅነት የሚለው በርናውት ሰዎች የሚያደርጉት ከእግዚአብሔር ጋር ያላቸው ግንኙነት ሲላል ማ ጳውሎስ 2ተኛ ቆሮንጦስ ምራፍ 11 ላይ ያልደረሰበት ነገር የለም ግን አልታክትም አልታክትም ለ የውጭ ሰውነታችን አሁን እንደጠቀስከው? ቢጠፋ እለት እለት የውስጡ ሰውነታችን ይታደሳል ሚንስ ለት እለት ቅም እንዳትቅድም እንዳልኩት ሁል ማ ነው ሙሴ እያገለገለ እሳት እያወረደ ባህር እየከፈለ መና እያወረደ አለት እየሰነጠቀ ግን መከራ ባየንባቸው ዘመኖች ፓንታ ደስ እንዲለን ቁልፎ አንድ ነው ምን በየማለዳው ዘላለማዊ ፍቅርህን አሳየኝ ሰው በየማለዳው መታደስ ሲኖር የሚገርማችን ነው በርናውትን ሬዚስት በቃ በፍጹም ትቀጥላላችሁ እኔ እንዳልኳችሁ ብዙ መናገር አልፈልግም ጌታን የምጠይቀው ጥያቄ የጻድቃን ብርሃን የጻድቃን መንገድ እንደ ንጋት ብርሃን ነው ይላል ምሳሌ አራት ላይ የጻድቃን መንገድ እንደ ንጋት ብርሃን ነው ሙሉ ቀን እስኪሆን እየተጨመረ ይበራል እኔ በዚህ ምድር ላይ ስኖር እየቀነስኩ መኖር አልፈልግም በፍጹም የጻድቃን መንገድ እንደዛ ነው የተባለው ምንድነው የሚጨምረው ሲባል ግን ቅድም እንደተባለው ጳውሎስ ለጢሞቴዎስ የመከረው ለዚህ አጥብቀህ የዘላለም ህይወትን ያዝ የዘላለም ወት ማለት ፌሎሽፕ ዊዝጋድ ማለት ከጌታ ጋር ያለን የጠበቀ ግንኙነትን አጥብቀ ያዝ ምክንያቱም አገልግሎት ከእግዚብሔር ይለያል ብዙ ጊዜ ቢዝነት ከእግዚአብሔር ይለያል ብዙ ጊዜ ለሌላ ነገር ምናምን የምንሰጠው መንፈሳዊ ነገራችን ያሻክርና ከእግዚአብሔር ጋር ያለውን በጣም ፍሎ የሚያደርገውን ግንኙነት ያቋል ያንን መጠበቅ ለመንፈሳዊ ሪቫይቫላችን ለመንፈሳዊ መጠበቃችን ለመንፈሳዊ በቃ ይሄ የምንመጣበትን የዓለምን ክፋትና መታከት መሰልቸት ከመከራው የተነሳ እጅ መስጠት አቅም እንድናገኝ እና ይሄ በጣም መሰረታዊ ስለሆነ ቅድምም ስለተናገርኩበት ዋናው ጥሪያችን የሚለው እሱን ነው በቃ ዋናው ጥሪ የፓስተር ዋናው ጥሪ የክርስቲያን ዋናው ጥሪ የእረኛ ዋናው ጥሪ የነብይ ዋናው ጥሪ የዘላለም ህይወት አጥብቆ መያዝ እና እሱን ማለት ፌሎሽፕ ከጌታ ጋር ያለን ህብረት መነካት የለብ እሱን ስንጠብቅ ቅድምም ያልነውን በርናውት ቢሆን ባይዘወይ ለዚህ በጣም ጎበዞች ናቸው እንደውም ነጮች በቃ ሁሉን ዝግድ አድርገው ቤተክርስቲያንም እንኳ የራሷን ባጀት ሰጣቸው ሂዱ ሂዱ ረፉ ረፉ ጊዜ ውሰዱ ከጌታ ጋር ብለው በዚህ መንገድም ራሳቸውን የሚጠብቁ ብዙዎች ናቸው ለማለት ነው ባልሳሳት ጌታ ባርኩ ሁለት ጥያቄዎች በዛ ቢባል ሶስት ጥያቄ አንድ ላይ አርግ የሰጥህና አንተ ጠቅለል እነዚህና ጥያቄዎች ብታያቸው ፈቃደ ቢሆን አንደኛ እንግዲህ ዛሬ ትምህርቱን ስንጀምር ያው ክለሳውን ካረክልን በኋላ በታማኝነት በትጋት ማገልገል የሚለውን ሀሳብ ላይ ነበረ የጀመርከው። ትንሽ ነበር ነካ እዛ ላይ በጣም መሰረታዊ የሆኑ ጉዳዮችን ነው አንስተ የነገርከንና እና በጣም ተደንቅ ያለው በእውነት ጌታን እጅግ አርጌ ያመስግኝ ለምን ታማኝነት ማለት በሳውልና በዳዊትም አሳይተሃል ኢብን ዳዊት እንኳን እንደዛ አይነት ሁኔታዎች ቢያጋጥሙት ሌሎችም በሙሴና በኢያሱም አሳይትህናል እና በራሳችን በወቅታዊ ባሉት ቤተክርስቲያን እንቅስቃሴዎችም በኩል ያለውንም ትንሽ ነካነካ ነካ ከተናገርከው መሰረታዊ ነገር ታማኝነት ማለት ከሰውየው ጋር ሙሉ ለሙሉ መስማማት ማለት አይደለም ኤሊንም አንስተ ማለት ተናግራል ግን እዛ ላይ ሆኖ ቅድስናን ባልነካ ጉዳዮች የእግዚአብሔርን ሀሳብና ና ባልነካ ጉዳዮች ከኤሊ ጋር አብሮ መሄድ ማለት ነው እና ይሄ በጣም ትልቅ መሰረታዊ ጉዳይ ነው አይንክ አሁን ቅድም ገና ስትጀምር በጣም ደስ የሚልህ ነገር የቃሉ አገልጋይ መሆን ነው አልክ እና የትኛውም አገልጋይ እንግዲህ በዝግጅት ውስጥ ሁለት ነገሮች ዋና ጉዳዮች ናቸው አንደኛው ጸሎት ሁለተኛው የእግዚአብሔር ቃል ያንን ነው እንግዲህ ለህዝብ የምንሰጠው ለትውልድ የምንሰጠው ዛሬም አጠንክረ እንግዲህ በትሩ ብለ ስትነግረን በትሩ ሌላ ጉዳይ አይደለም ን መንፈሳዊ ስጦታዎች አይደሉም ወይ ደግሞ ሰውየው የሚያደርገውን አክሽን እኛው ራሳችን እናደረጋለን ሳይሆን የእምነቱን ፍለጋ ማድረግ ነው የእግዚአብሔርን ቃል ከሰውየው መመገብ ያንን ቃል ወስደን ደግሞ ራሳችን ተሞልተን ለሌሎች ደግሞ ያንን ማድረስ የሚል ሀሳብ በጣም ፓወርፉል የሆነ ትምህርት ነው እና ብዙ ሰዎች የሚመስላቸው ከእሱ ጋር ሻይ መጠጣት ከሱ ጋር ቡና መጠጣት በየካልዲሱ ወይ ደግሞ በየስታርባክሱ አብሮ ከሄደ ወይም ደግሞ ውጫዊ አገልግሎቶችን ይደረጋል ቤት መጥረጉ ወይ ምናምኑ ወይ አብሮ በሀሳብ አንዳንድ ሀሳቦች ጋር መገናኘቱ ሳይሆን ዋናው ስንቁ ላይ ነው እንግዲህ አሁን የተናገርከው እንግዲህ በትር ወይም ታማኝነት የሚባል እኔ እዚህ ላይ ልጠይቀው ብዙ ፓስተሮች ይሄ አገልጋይ ታማኝ ነው ሊሉ የሚችሉትበት መንገድ ምንድ ነው ወይም ብዙ ሐዋርያቱ ብዙ ነቢያቶች ወይም የተቋም መሪዎች ይሆናሉ ይሄ በቤተ ክርስቲያኔ ታማኝ ነው ብሎ የሚያስቡት ከነሱ ጋር በቃ እጅና ጓንት ሆኖ ሲሄድ ማለት መስሏቸው አለ ያ ያደለም ምንድነው ዋናው ሚስጥሩ ዱላውን ከሰውየው በታማኝነት መቀበል ነው ያም ደግሞ በታማኝነት መስጠት ነው ለምሳሌ አንተ ያልገለጽከው ሀሳብ አይኖ ታውቀዋለ ኤፌሶን ላይ ለኤፌሶን ቤተክርስቲያን ያው መጨረሻ ላይ ሲናገር መንፈስ ቅዱስ እናንተን ኤጲስቆጳስ አድርጎ ለሾመው ካለ በኋላ እንግዲህ እሱ ዱላ ሲሰጥ ነውና። ምንድን ያላቸው መጨረሻ ላይ ለጸጋው ቃል አደራ እሰጣቸዋለሁ ብሎ ዱላው የጸጋው ቃል እንደሆነ ነው የሚናገረውእና ከሚያስፈልጋችሁ አንዳችም አላስቀረውባችሁም ይላል እንግዲህ እያንዳንዱ አባት ምእመኑን በተቻለ መጠን በእግዚአብሔር ቃል የማስታጠቅ ተተኪውን ትውልድ ማለት ነው በእግዚአብሔር ቃል ስር ሰዶ እንዲሄድ ማድረግ እነዛ አይነት ነገሮች ናቸው ታማኝ ወይም ደግሞ ተተኪ ሊያስ ብለው የሚችል የሚለው ሀሳብ ላይ እዛ ላይ እንድትነግረ ምክንያቱም ብዙ ጊዜ ታማኝ ተብለው የሚቀመጡ ሰዎች አንዳንድ መስፈርቶቻቸው ትንሽ ስለሚጋደል ትንሽ ጋደል ስለሚል ነው ከዚህ ጋር አብረ ከቃሉ ጋር አብረ ደግሞ ሁለተኛው ጥያቄ ፍቅር የሚለውን ሀሳብ አንስትሃል እና መዝሙር ዘጠና ቁጥር አስራ አራት ላይ በጣም ድንቅ የሆነ ቃል ነው እንግዲህ የዘላለም ህይወት የሚለውም ደግሞ ፍቅር ነው የሚል ሀሳብም እዛ ላይ አብረ ጨምረ ተናግራል እና እርግጥ እኛ የፍቅር አባት ሆነን ልጆቻችንም ከኛ ስር ያሉት ደግሞ የፍቅር ልጆች ናቸውን እንግዲህ ተተኪው ትውልድ በፍቅር የሚመላለስ ነው ወይ የሚለውን መጠየቅ እፈልጋለው እንግዲህ ቅድም እንዳልከው ቃሉ ፍቅር የሚባለው ነገር ኢንተርቸንጅብል ነው ይቀያየራል ያው ቃሌ ይላል ኢየሱስ ክርስቶስ ፍቅሬ በፍቅሬ ኑሩ ይላል በቃሌ ኑሩ ይላል ያው ተመሳሳይ የሆነ ሀሳብ ነው እና አንተም ይሄ ላይ ላይ በላም በሚገርም ሁኔታ ነው እየነገርከን እና የፍቅር ህግ ምናልባት ከመሪው ወደ ልጅየው መመላለስ ሲገባው አንዳንድ ጊዜ እንዲሁ ሀሳቡ ስለመጣልኝ ነው አንድ አንድ እግዚአብሔር ሰው ያ ቤተክርስቲያን እንደነች ስለው ምን መለሰልኝ ነው አነጋገሩ ብቻ ያው ትልቅ አገልጋይ ነው አልወደድኩትም ግን ያው አባትየውም ልጅየውም ያውናቸው ናቸው ወደሚል ቀየር አድግ ልናገረው እና ግን ጌታችን ኢየሱስ ክርስቶስ ለፈሪሳውያን ያላቸው አለ ያው ከእናንተ የሚወለዱት ልጆች የገሃንም ልጆች ወይ ደግሞ የፉኝት ልጆች ብሎ ይጠራቸዋል እና እኛ እንኳን እንደዚ አይደለንም በፊቱ ቅዱሳንና ና ያለ እንሆን በፍቅር አስቀድሞ ወሰነን መረጠን ይላል ስለዚህ ያ አይመለከተንም ሆኖም ግን በባህሪ ደረጃ ፍቅርን ነው ያወረስ ናቸው እነዚህን ተተኪት የተባሉትን ሰዎች ወይም ደግሞ ፍቅር ካላቸውማ ብዙ ተጽዕኖና ብዙ ስራ መስራት ይችላሉ ና ግን ብዙ ቦታዎች ስናይ ጉሩፐኝነት አለ አድመኝነት አለ በራስ ጥቅም ዙሪያ ላይ የሚደረጉ ህብረቶች አሉ እና እነዚህ ጉዳዮች ስናይ እርግጥ ተተኪት ውልድን ነው ያፈራ ነው በአንድ ቤተ ውስጥ ወይ ደግሞ በአንድ ተቋም ውስጥ ብዬ ጠይቃለው ቅድም ትናንትና የተነጋገር ነው አምሶሪ የህድግን ስም መጥራቴ ግን የአድግ ፓርላማ ብዬ ጠይቄ ነበረ እና እኔ ፖለቲካ ውስጥ የለውበትም ሁሉም ሰው ያውቃል ስለዚህ ግን የሰማውትን ነው ያው መሪው አለ ሌላው በሙሉ አንድ ሙሉ ድምፅ በቃ አንድ ፐርሰንት ብሎ ይቀበላል ያአሁኑም እንደዚህ ሁን አላውቅም ወይ ያው የአፍሪካ ጉዳይ አስቸጋሪ ስለሆነ ወይ አንተ ግን ስታየው ምን ምክር ትሰጣለ ለመሪዎችም ተተኪ ትውልዶችም ምን ስንቅ ነው የተቀበሉት የፍቅር ስንቅ ነው የእግዚአብሔር ቃል ነው የቃሉ ሙላት ነው የጸሎት ኃይል ነው እንግዲህ ቅድም ያልካቸው የልጅነት ህይወት ነው እና እነዚህ ጉዳዮች ናቸው ወይ ኮንሰርን የሚያደርገን ወይስ ደግሞ ሌሎቹ ጉዳዮች ናቸው የሚለው ነው ጌታ ያክብርህ ይህ እነዚህ መጨረሻው ናቸው አሜን ያው ብዙዎችን እየመለስካቸው ነው የምጠይቃቸው እየመለስካ የምጠይቃቸው ማለት ውስጥ ጥያቄዎቹ ራሳቸውን መልስ እና ለመጨመርና ለማጠቃለል ያክል መጀመሪያ ያነሳው ታማኝነት በእግዚአብሔር ቤት ውስጥ በእግዚአብሔር አጀንዳ ውስጥ በጣም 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 አንድ ትልቅ ኤለመንት ነው በጣም ትልቅ እንደ ክርስቲያን መጨረሻም በጌታ ፊት ስንቀርብ ጌታ አንዱ መለኪያው ታማኝነት ነው ታማኝነት ነው ለዚህ ነው ጌታ ሲመጣ ማቴዎስ ላይ እንደሚናገረው በጣም ደጋግሞ የሰጠንን መክሊት መጠቀማችን አለመጠቀማችን ኢቫሉዌት የሚያደርገው አንዱ በታማኝነት ነው አንተ ታማኝ በጎ ባሪያ ሶ ዘ ሜርመንት ዝ በጣም መሰረታዊ ነገር መለኪያው ታማኝነት ነው ነምበር ዋን ታማኝነት ለእግዚአብሔር ነው ፔሪድ የመጀመሪያው የታማኝነት ጉዳይ ሲነሳ እኔ የሚጠበቅብኝ እንደ ክርስቲያን ታማኝነቴ ለእግዚአብሔር ነው እግዚአብሔር ደግሞ በቃሉ ነው ማቀው በቃሉ ነው ማቀው እግዚአብሔር እና ለቃሉ ያለ ታማኝነት ሌላው እዚህ ሀገር መጥቻ አንዱ በጣም ዲስከሬጅ የሆንኩበት ታማኝነትን በተመለከተ ለምንናገረው ቃል ታማኞች አደለም በጣም ዲስከሬጅ ኩኝ ያለው እዚህ ሀገር ስመጣ ምን አለ በሉኝ በጣም ብዙ ሰው ሲያገኛችሁ ብዙ ነገር ይነግራችኋል እናንተ ደግሞ ልክ ያፍረሽ ማይንድ ስላላችሁ ኦርጋኒክ ማይንድ ስለሆነ ትጠብቃላችሁ ያንን በፍጹም የለም ወፍ የለም እከሌ አንድ ቀን እንደዚህ ብዬህ ነበር እንዲ ለተናገር ነው ቃል ታማኝ ለሰዓት እንኳ ብሶበት ያገኘውት ምድር ቢኖር ይሄ ነው አበሻው እዚህ ምድር እና ለእግዚአብሔር እኛ ለተናገር ነው ቃል ለተሰጠን አገልግሎት በእጃችን ላለው ለተሰጠን አገልግሎት ጥቂትም ቢሆን ብዙም ቢሆን ለተሰጠን ጸጋ ታማኝነት በዚህ ነው የሚለካው በጣም ልቤን የሚነካው ሳሙኤል አንድ የተባለው ቃል አለ እስራኤል ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ የሆን ዘንድ የታመነ እንደሆነ አወቀ ይላል የታመነ እንደሆነ የሚታወቅ ማንነት አደርጋለሁ ካላችሁ ለዛ ቃል መታመን እኔ በጣም ብዙ ጊዜ ለምንናገረው ቃል አንጠነቀቅም በጣም አይዶኖ ይሄ ፎና ሁሉ ነገር አሁን በዚህ በሜሞሪ ስለሆነ ይሄ ናራል የሆነው ሜሞሪያችን ዳሜጅ እየሆነ እንደሆነ አላቅም እንደተናገር ነው እንኳን ድረሳለ ታማኝነት መለኪያው ብዙ ለገልል ህይወታችን ለተዳራችን በጣም በጣም ብዙ ጊዜ ግን ልላችሁ የምፈልገው አሁን ለምሳሌ ዳዊትን ሳነሳ የአባቱን በጎች ለመጠብቅ ታማኝ ነበር ትሚስ ዘሊስት የነበረው በእጁ ላይ ኃላፊነት እሱ ነው ከተቀባም በኋላ ወደ በጎቹ ንጉሱም ጠርቶት ናና ዘምር ተብሎ ሲዘምር ከዘመረ በኋላ ወደ በጎቹ ለተሰጠው ነገር ላላ የተሰጠቻቸውን ትንሽ ነገር በታማኝነት ማከናወ ያ በጣም የሚገርመው ለትልቁ ነገር መሰረት እየጣለ ይሄዳል ብዙ ነገር መናገር ይቻላል እንደው ከፐርሰናል ኤክስፔሪንስ ግን መናገር ስላልፈለግኩ ነው እና ታማኝነት በጣም በጣም አስፈላጊ ነው እኔ አንድን ሰው በቃሉ ታማኝ ሆኖ ካገኛችሁት ለብዙ ነገር ታማኝ እንደሆነ እዛ ላይ ነው የምታቁት ለቃሉ ለራሱ ቃል ራሱ ታማኝ ሆኖ ካገኛችሁ ዋቴቨር ሂድ ለቃሉ ታማኝ ሆኖ ካገኛችሁት ኦ በጣም ከፍተኛ ቫልዩ ዛ ላይ ታገኛላችሁ ምክንያቱም ለቃሉ ታማኝ ከሆነ ለእግዚአብሔር ታማኝ ለመሆን ይሄ ሰውዬ በቃ ያሳያል ለሚቀጥለው አደራ ታማኝ ለመሆን ይሄ ሰውዬ ምልክት እያሳየ እና በአንዱ የዚህ ዘመን ትልቁ አደጋ እንደውም አንድ ጊዜ ዳዊት ይመስለኛል በቃ ደግ ሰው ከመሬት ከምድር አልኳል የታመኑ ሰዎች ጠፉ ብሎ የጮሩበት አለቁ ማለት በስፍራው የምታገኙት ሰው ሲጠፋ ያላችሁን ቃል ጠብቆ እንዴት አመናችሁ ሀላፊነት ትሰጡታላችሁ በጣም ትልቅ የመሪዎች ራስ ምታት ልንገራችሁ በዚህ ያልታመነ ሰው እንዴት ነው ይህን ኃላፊነት ይረከባል ብየማምን የሚል ፈተና አለባት ማለት ነባሮች በራሳቸው ታማኞች ናቸው አይደሉም እሱ ሌላ ሆኖ ግን አትሊስት ሀላፊነት ያላቸው ታማኞች ስለሆኑ ነው እዛ ቦታ ላይ ግን የሚቀጥለው ሰው የሚመጣበት እንደ ተተኪዎች ካሰብን እዚች ቤት ህብረት ላይ ታማኝ ያልሆነ ሰው እንዴት ነው ቤተክርስቲያን መሪነት ላይ ታማኝ የሚሆነ ባይብል ስተዲ ላይ ታማኝ ያልሆነ ሰው ጸሎት ግሩፕ ላይ ታማኝ ያልሆነ ሰው በጣም ብዙ ነው ዘርፉ እና ታማኝነትን ስታስቡ ለእግዚአብሔር ቅድሚያ በመስጠት በየብዙ ነገራችን የምንመነዝረው በጣም ኃይለኛ አሴት ነው ታማኝነት ማለት በጣም የአንድ ሰው በጣም ትልቅ ኳሊቲ በተለይ ሊደርሽፕ ትልቅ ኳሊቲ ታማኝነት የሚባለው ነው ነንበር ለእግዚአብሔር ነንበርቱ ለቃሉ ራሱ ለሚናገረው ቃል ለእግዚአብሔር ስንል ያው ለእግዚአብሔር ቃል ለእግዚአብሔር ጸጋ የሚለው ነገር እንዳለው ነው ለራሱ ለቃሉ ለንግግሩ ታማኝ ሌላው ቅድም ያልከው ዘላለማዊ ፍቅር ይውላችሁ ያንን ጥቅስ እንደገና ልበለው እና ከዛ ጋር ያይዥ ድሜ የጠየከኝን ጥያቄ አብርንትን ልበለው በዘመናችን ሁሉ እንድንዘምርና ደስ እንዲለን ዘላለማዊ ፍቅርህን በየማለዳው አሳየን ይሄ ዘላለማዊ ፍቅር ማለት እግዚአብሔር ከእኛ ጋር ቃል ኪዳን የገባበት ፍቅር ማለት እኛን የወደደን በዘላለም ፍቅር ወድጀሻለሁ ይላል እግዚአብሔር ከእኛ ጋር እኮ ፍቅር ነው ያገናኘን ከእግዚአብሔር ጋር እኛን ያገናኘን ፍቅር ነው ለምን ፍቅር እግዚአብሔር ፍቅር ስለሆነ ወደደ እንዲሁ ወደደን አደል የሚለው አንድ እያ ልጅን እንዲሁ ወደደን በፍቅር ነው ወደደ ፍቅርን በዚህ አይተናል ሊልና አዲስ ኪዳን ላይ ዮሐንስ ምን ብሎ ይገልጠዋል አንደኛ ዮሐንስ ላይ ኢየሱስን አሳልፎ በመስቀል ላይ በመስጠት ገለጠው ፍቅርን በዚህ አውቀናል ስለዚህ በእኛና በእግዚአብሔር መካከል ያለው ፍቅር ኢየሱስን እስከ መስጠት ድረስ የወደደበት ፍቅር ነው ሄሬ እሱን አጥብቀ ያዝ የተባለ የዘላለም ህይወታችን የተመሰረተው በኢየሱስ ክርስቶስ የደም መስዋዕትነት ላይ የተገለጠ ፍቅር ላይ አልተውሽም አለቅሽም ብሎ አልተውህም አለቅህም ብሎ እግዚአብሔር እኛን የወደደበት ፍቅር በቃ ፍቅርን ያወቅ ነው አጋፔ የሚባለውን ፍቅር ያወቅ ነው በክርስቶስ የመስቀል ፍቅር ላይ ኦኬ ስለዚህ የመጀመሪያው ከእግዚአብሔር ጋር ያለን ፍቅር ነው መቸ ነው የምወደው እግዚአብሔርን እሱ እንዲሁ ከወደደኝ እኔ አገልግሎት አገለገልኩ አላገለገልኩ በልጅነት ልወደው ነው በዛ መሰረት ላይ ከእግዚአብሔር ጋር ግንኙነት ካደረግኩ ሁለተኛ ደግሞ ከእግዚአብሔር ልጆችና በውጭ ካለው ከሰዎች ጋር ቤዝዶን ዛት ፍቅር በዛ በመስቀል መስዋዕትነት በሚጠይቀው ፍቅር ሌሎችን የመውደድ ኃላፊነት አለበት ያንን በአገልግሎት በሁኔታዎች በመመቸት ባለመመቸት መለወጥ የለብንም ፎርዛት ማተር በእግዚአብሔር ፊት ስንቀርብ እሱን ነው የሚያድስልን በየ ማለት ነው አንደኛ እግዚአብሔር እንድንወደው ሁለተኛ ሰዎች እንድንወድ አንደኛ እግዚአብሔር እንድንወደው ሁለተኛ ሰዎችን ይቅር እንድንል ስለዚህ በጣም ብዙ ጊዜ በርናውት የምናደርገው ሰዎችን መታገስ የምንችልበት አቅም የምናጣ ይሄ ፍቅር ተሟጦ ስለሚወሰድብን ሁኔታዎች ይወስዱብናል በጣም ፈተናው ብዙ ስለሆነ ውጥረቱ ብዙ ስለሆነ ይነጥቁናል ይወስዱብናል ያንን ሲወስዱብን በፊቱ ስንሆን ግን ያድስልናል ዜን እኛን ራሳችንን ከበርናውት ፕሮቴክት እያደረግ ነው ማለት ነው እለት ዕለት ስለሚታደስ እንጂ እንዴት ነው ሰው እያሳደደ የምትወደው ናራል እኳ አይደለም አይቻልም ሱፐር በሆነ መንገድ ነው የምንወደው ናራል በሆነ መንገድ ጠላትን መውደድ አሳዳጅን መውደድ ጉርጓድ የሚቆፍረውን መውደድ ይቅር ማለት አይቻልም ኢትዝ ኖት አይቻልም ግን ሱፐር የሆነ ሪኒዋል ይመጣል መታደስ ይመጣል በዘላለም ፍቅር ቀን ይዘው ጋር ባለን ግንኙነት እለት እለት ሲታደስ ያኛው ይታደሳል ይረዳና ይቅር እያለን እና ው ምን ብያለው አንድ የፌስቡክ ላይ ለጠፍኩት በትዳር ላይ ስላለ ይቅር ማለት እና የስኬት ታማ ባለትዳሮች መንገድ አልኩ የስኬት ታማ ባለትዳሮች መንገድ ይቅርታ በሚባል ጠጠር ነው የተገነባው አሜን ነው አስፓልቱ የተሰራው ስኬታማ እንዲሆኑ ያደረጋቸው የስኬታማ ባለትዳሮች መንገድ ይቅርታ በሚባል ጠጠር የተገነባ ነው ስለዚህ በዛ ስትራመዱ ብቻ ነው ስኬታማ የምትሆኑ ማለት ነው እንጂ ከትዳራችሁም ጋራ በፍቅር መኖር ፈተና ነው ግን ይቅርታ ስትሉ በቃ ነገር ይፈታል እንዴት ይቅርታ ትላላችሁ? ይሄ ሲገባን ነው ዲቮርስ የበዛው ለምዶ መለያየት የበዛው ኖቶሊ በቸርች መለያየት በቤተሰብ መለያየት ይሄ የተወደድንበት ዘላለማዊ ፍቅር በየለፍ ስለማይታደስ እንጂ እግዚአብሔር እኛ ስንቴ ነው ይቅር ስለዚህ ከዚያ አኳያ አገልጋይ ሆይ ተተኪ ሆይ መሪ ሆይ ካለመታከት በዚህ አሰልችና አድካሚ አለም ውስጥ ስኬታማ ሆነን እንድንኖር ካስፈለገ የተጠራህበትን በዘላለም ፍቅር የተወደድክበትን የዘላለም ህይወት አጥብቀያስ እሱ በየለ ሲታደስ በውጭ ቢርብህም በውጭ መከራ ቢሆንም በስጋ ፈተና ቢሆንም የውስጥ መንፈስ ግን ይታደሳል ን ትቀጥላለን ወደ አሰበል ትደርሳለ ማለት ነው የምችለው ባርክ ጌታዊ ባርክ ስለዚህ አገልግሎታችን በሙሉ ከፍቅር የተነሳ ሊሆን ይገባል ታማኝነትም ከፍቅር የሚወጣ ጉዳይ ነው ፍቅር በብዙ ነገሮች ከተወሰዱብህ ለእግዚአብሔርም ለሰውም ታማኝ ለመሆን አንችልም የሚል ሀሳብ ነው ያለ ፐርሰናል ጥያቄ ለጠይቅ ያች መቶ ብር ስታገኛት ምን ተሰማ ደስ አለ ትንሽ እንው ኢንከሬጅ አደረገ ወይስ እንዴት ነው ማለት ው ብዙ እንዳልኳችሁ ነው እንደው ትንሽ ትንሽ ለመናገር ነው ስለ ብዙ መናገር ስለማልወድ የእግዚአብሔር ቃር ተነግሮ የማያልቅ እግዚአብሔር ቃር ስላለ ያገኘትን መድረክ እዛ ላይ ነው ቶሎ ምሮተው ብዙ ብናገር ራሱን መጽሐፍ ይወጣል አንድ ቀን መጽሐፉ አይቀርም ታሪክ እና ያንን መቶ ብር ተቀብዬ አንድ ጓደኛ ነበረ እሱም ከሌላ ቻፕል ተጠርቶ እኔ ከገርጂ እዛ ተገናኘን ቀጠና ሁለትና እሱም መቶ ብር ተቀበለ እኔም መቶ ብር ተቀበሉ እንዳልኳችሁ መቶ ብር እኔ ትራንስፖርት ማቀው ሀያ ብር መቶ ብር ስላችሁ የአሜሪካ ዶላር እንዳይመስላችሁ የኢትዮጵያ ብር ነው እያልኳቸ ስቀበል በቃ ይሄ የአንድ ወር ነው ስለው ኖ የስንት ወር ነው ስለው የአንድ ወር ሲል በጣም ነው የደነገጥኩት ምክንያቱም ብዙ ሆኖብኝ ነው በጣም ብዙ ሆኖብኝ እና በጣም እየተገረሙ ታክሲ ይዘን ስንሄድ ይገርማል እኮ ስለው ያ ወንድም እንዳለ ያ ወንድም አባቱ ቤት እና እናቱ ቤት የሚኖር ወንድም ነው አሁንም ሊሰማ ይችላል አሁንም ጓደኛ ነው በጣም አለ አባትና እናቱ ቤት የሚኖር ነው የራሱ ቤት ያለው ነው ስራውን በቅርብ ለቆ ነው ሙሉ ጊዜውን የሰጠ እና በጣም መቶ ብር አንሳበታለች እሱ ይችም እንድናት ለንግዳያችን መቶ ብር ማለት ሚራክል ነች እና ይህን እያሰላሰልኩ ነው እንዴት እያልኩ ስን ይሄ ቃል መጣ አብርሃም ባያውቀን እስራኤልም ባይገነዘበን አቤቱ አንተ አባታችን ነ ሰው ባያውቀኝ ልክ አንተ ታውቀኛለን ያ ለኔ ትልቅ ሚራክል ነው ትልቅ ያ መቶ ብር የመጀመሪያ የሙሉ ጊዜ አገልጋይ ሲሆን ለሁለት ለሶስት ዓመታት መቶ መቶ ብር ነው በየወሩ የምቀበለው ይህንን ፕሮግራም እከፍለዋለሁ ለሁለት ታደረገዋለሁ እና እንዲው አሁን ላሉ ቤተክርስቲያናት በይበልጥ ለዲያስፖራ ቤተ ክርስቲያናት እዚሁ ጋር አንዳንዶች በጣም ብዙ ቸርች ውስጥ ብዙ አገልጋዮች አሉብን አስራ ሁለት ፓስተሮች አሉ አምስት ፓስተሮች አሉ ለማን እንረዳለን ለማን እንሰጣለን ወይ ደግሞ ናምን ይላሉ አንዳንዶች ደግሞ ሚኒስትሪዎች ሁሉ በስተዋል ማአት ናቸው ይላሉ እና እንደዚሁ የፍቅር ስጦታ ሀምሳ በር ባለፈው ትናንትና እንዳልከው ፓስተራል አፕሪሽሽን ቢደረግ ወይም እንዲው ትንሽ የ በ 50 ዶላር በአሜሪካ ብዙ አደለች ወይ 0 ዶላር ጽፈ የኖ ጋድ ብለሽ ዩ ብለ ንኪ ካርድ ጋር አብረ መስጠት እነዛን አገልጋዮች ምን ያህል ኤንካሬጅ ሊያደርግ ይችላል ብለ ትጠላለቅ እሱን መልሰ ጸልይልን እኔ ምን አይነት እምነት አለ ይመሰለ ምናልባት ስለ ህብረትና ስለ አንድነትም ምሳነሳ ላነሳው ይችላለሁ እኛ የጎደለን እውነተኛ ህብረትና አንድነት ነው እንጂ ባጀትን እግዚአብሔር ይለቃል የሚል እምነት አለኝ እውነተኛ አንድነትና ህብረት መቀባበል ቢኖር ሰማያት ይከፈታሉ የሚገርመው ምክንያቱም እውነተኛ ህብረት አለ እውነተኛ አንድነት አለ ማለት ትልቅ የእግዚአብሔር ፕሬዘንስ ይገለጣል በጣም ብዙ ሰዎች ይመጣሉ ይታነጻሉ ያን ጊዜ ብዙ ሰዎች መጡ ማለት ደግሞ ብዙ ገንዘብ ይዘው ነው የሚመጡት እውነት ለመነጋገር በጣም ብዙ ጊዜ እንደዚህ ብለው በተለይ አሜሪካ ያሉ ሰዎች ኖቶን አሜሪካ ዲያስፖራ ያ እግዚአብሔር እውነተኛ ጸጋ አንዳንዴ ይችን ቃል መናገር ካልከበደኝ ስሙን ይዘን ስራ ግን የማንሰራ ሰዎች ደግመዋል ስራ የሚሰራ እርአይ ያለው ሸክም ያለው የሚተጋ ሰው ባለበት ን ር ን ፕሮቪን ይላሉ ፈረንጆች ሁልጊዜ እውነተኛ ስራ እውነተኛ ጸጋ የሚገለጥና እውነተኛ ፍቅር የግዚብሔር ፕረዝት የሚገለጥ ከሆነ እኔ እውነት ለመናገር የባጀት ችግር የቤተክርስቲያን ችግር አይችልም። አይችልምአ ሁለተኛ እውነተኛ መተሳሰቡና ፍቅሩ ቢኖር ደግሞ እዚህ ሀገር ቴንት ሜኪንግ በጣም አብልን ቴንትኪንግ ጳውሎስ እነት እውነተኛ ቤተክርስቲያን ከአቅሟ በላይ ሆኖ ያሏትን አገልጋዮች እንትን ከሆነ አገልግሎቱን አገልግል ግን ደግሞ በዚህ ጉዳይ ትፍ ጊዜ ብትሰራ ተባብሎ ተስማምተን ብናደርገው ግ በጣም ብዙ ለዛም ሪጂድ የሚሆን አገልጋይ ይኖራል ብዬ ለዚህም ፍሌክሲቢሊቲ ይጠይቃል። አንዳንድ ሰዎች አሉ መጽሐፍ ፌስቡክ ላይ ስለገለጽኩት እዚህም ጋር ልናገር እኔ መችም ቤተ ክርስቲያን የእንጀራ መቤ አደለች እውነት ለመናገር እግዚአብሔርን ጸጋ የምንገልጥበት የተጠራንበትን ጥሪ የምናገለግልበት በዋናነት እንጀራ ለመብላት አይደለም የምንመጣው ወይም ደግሞ ስላገለገል እንጀራ መብላት አለብን ማለት አይደለም ገባ ይሆን ይህ አባባል ፕራይመሪ አጀንዳችን እንጀራ አይደለም ነው ትናንትና ሜንሽን አድርገዋለ ጳውሎስ ይህን የተቀበለውን ወንጌል የተቀበለውን አገልግሎት ከደሞዝ ጋር ከገንዘብ ጋር በተያያዘ አቢዩስ ሲያደርጉበት በ ትንክቴን ሚነካቢ ከሆነ ከንቱ ይውኛለ ኢብን ዲዘርብ የማደርገው አልፈልግም የሚገባኝን አልፈልግም ነው የሚሉት የእግዚአብሔር ሰዎች ቢሉን እንዴት እንሸፍነው ወጪውን እንዴት እንሸፍነው እኔ እሱ አጀንዳ አይመስለኝም ሪሊ ልባችን ከተፈወሰ ውስጣችን ከተፈወሰ እሱ አጀንዳ አይመስለኝም እኛ የምናገለግላቸው ሰዎች እኮ ነብይ ቀጥረው ደሞዝ ይከፍላሉ ኢትዮጵያ ውስጥ ይህን ታውቃላችሁ ዲያስፖራ ኢትዮጵያ ውስጥ አሰተኛ የሆን እውነተኛ ሳያውቁ ነብይ ቀጥረው ገንዘብ ይከፍላሉ ግን አንተ የምታገለግላቸው ነው እውነተኛ የእግዚአብሔር ክብር በመካከላችን ይገለጥ ኔ ገንዘቡ ወደ ቤተክርስቲያን ይመጣል አገልጋዮችም ደግሞ አንደኛ አጀንዳችን ገንዘብ አናድርገው ያው ዘንድሮ ድርድር ነው ድርድር ነው ታቃላችሁ አይደል ሊዘምርም ሲመጣ ስንት ትከፍሉኛላችሁ ሊሰብክም ሲመጣ ስንት ትከፍሉኛላችሁ ስንት ድርድር እኔ በጣም መችም የመውረዳችን ልክ ጥልቅ ነው ብያለሁ ጥልቅ ነው በጣም እና ሂሳባችን በማገልገላችን በእግዚአብሔር ዘንድ ያለን ክብር ሳይሆን በማገልገላችን የምንቀበለው ገንዘብ ሆነ እና እንደ የተስፋ የጋቢ የተባለው ነገር ነው እና ስንተናግሬ ልጨርስ ዘማሪዎችን ሰበሰባሉ አሉ ሰበሰበና ሲያገለግላቸው ሶሎ ዘማሪዎች ምናምን ናቸው በብዛት አንተ ካሴትን ስንትሸጥከው ብሎ ጠየቀ ይሄኛውን ይህን ያህል ሽብር አንተ ስንት ሸጥከው ይሄን ያህል ሽብር አንተ ስንት ሸጥከው ይሄን ያህል ሽብር ታዲያ ደሞዛችሁን በምድር ተቀብላችኋላ ከጌታ ምን ተቀብላ ተጠብቃላችሁ ደሞዛችሁን በምድር አግኝታችሁ አለ በቃ አግኝታችሁ አይነት ነገር ነው ኤኒዌይስ ኤኒዌይስ ማይነካ በተነካው አይደል የኛ አቲቲዩድ የኛ ዋና ነገር ገንዘብ ላይ ያስፈልገን አስፈላጊ የሆነ ነገር አለ ግን እኔ እንደው የአገልጋይ ዋና ነገር ገንዘብ ሲሆን ትንሽ ጥያቄ ይፈጥርብኛል ጥሪ ላይ ጥያቄ ይፈጥርብኛል ምክንያቱም ስላየውት ነው በህይወቴም ስላየሁት ነው እግዚአብሔር የማያሳጣ ምላክ ነው በቃ እውነተኛ ፌስፉልነስ እውነተኛ ታማኝነት እውነተኛ ለጠራን ለጥሪያችን ታማኞቹን የሚገርማችሁ ነው እኔ እንዲውም ይችን ተናገር ጨርስ ያች መቶ ብር ብለ መቶ ብር ቤተክርስቲያን ስትፈቅድልኝ ከመፍቀዷ በፊት አምሳ ብር እየሰጡኝ የተወሰኑ ወንድሞች ግን ማላቃቸው ሰዎች ዝብሎ እየመጡ በኪሴ ሽጉጥ የሚያደርጉት ገንዘብ ነበር በቃ ማላቅም ባገኙ ቁጥር በቃ እያሉ በኪሴ የሚሰጡ ይገንዘብ ነበር ያ መቶ ብር ከተፈቀደ በኋላ የሆነ ነገር ሆነ ምንጩ ደረቀ ዋታ ምንም እኮ ህዝቡ አያቅም ብዙ አያቅም ስጸል አየህ አያም ዘ ፕሮቫይደር እግዚአብሔር ፕሮቫይደር ነው እና እኔ እንዲሁም ከመቶ ብር በላይ ነበር የማገኘው ዝም ብሎ ሰዎች በየጊዜው ምናምን የሚሰጡን እና እዚህ ጋር ቤተ ክርስቲያን ሰጠችኝ ብየስል የሚገርማችሉ በማላቀው መንገድ የብዙ ሰዎች እጅ ሲሰበሰባ ዋው ደግሞ አልበቃ ምናምን ብሎ ሲል እግዚአብሔር ደግሞ ሲከፍታ ይዋል ስለዚህ የኛ የኛ ነገር ሁልጊዜ ላይ ነው ላይ ነው ሁልጊዜ የእኔ ደግሞ እስከ እግዚአብሔር አሁን የሚከፍለኝ ማንም የለም ግን እግዚአብሔርን አገለግላለሁ እንዴት ትኖራለህ በግል ጠይቁኝ አደረግ የምችለውን እያደረግኩ ነው ምኖሩያለብኝን እያደረግኩ ነው ምኖሩ እንደእናንተው አሜሪካ ውስጥ እየኖሩ እንደ ብዙዎቻቸው ሻኮማ ሚቴሊ ዋን ሚራክል አንድ ምስክር ነው በቃ ይውላችሁ እኔ የሚኖረው አሁን ባይዘቢች ቢች ዳር ነው ቱ ማይልስ ነው ሳንታ ሞኒካ ይባላል በቃ ተናገር ካላችሁ እግዚአብሔር ባጀት እንዳለው 2 ቤድሩ ኦልሞስት ፐርሰንት ነጮች የሚኖሩበት አካባቢ 2 ቤድሩም ነው የሚኖሩ አዲስ አፓርትመንት ተሰርቶ አፎርደብል ሃውሲንግ አፕላይ አድርጌ እዛ ቤት ውስጥ ነው ምኖር ዘ ፈርስት ቱ ሙቪን 2013 ዘጠኝ ዓመት ኖር ለቱ ቤድሩም እዚህ ሰፈር ላይ ከአራት ሺህ ዳላር በታች አታገኙ እኔ የምከፍለው ሰባት መቶ ዳላር ነው ካኔ ቢል ቤት ሜዲት በቃ ተናገር ካላችሁ ማኖር ይችላል ሀው አይዶን ኖ እና እንደ ወንድም መጣና ሊጎበኘኝ እንዲህ አለ ወንድሜ ቤተ ክርስቲያን ገንዘብ አትከፍልም እግዚአብሔር እኮ እየከፈለ ነው በቃ ዚስ ማች እግዚአብሔር ባጀት አለ እና ገንዘብ የመጀመሪያ አጀንዳችን ከሆነአ ይበቃል አንሆነ እ ጌታ ባርክ ብዙ ዘመናት እንደዚህ ጥያቄዎች ይቀርባሉና ና በሄድክበት አገልግሎት በሙሉ አንዳንዴም ው ሊያደርጉት ስለማይፈልጉት ምክንያት የሚሰጠው ጉዳይ ባጀት የለም በቃ በጣም ብዙ አገልጋዮች አሉ በከተማ ውስጥ ምናምን ይባላል እና ግን ያቺ መቶ ዶላር መቶ ብር ምልህ ያው ምን ያህል ኢንከሬጅ እንዳረገች ነው የነገርከን እና የፍቅር ስጦታ ማድረግ ምን ያህል ጠቃሚ ነገር ነው በሰውየው ህይወት ውስጥ ምን ያህል እምነት ሊያሳድር ይችላል የሚለውን ሀሳብ ለመናገር ነው ጌታ ያክብርልኝ ይህንን ፕሮግራም ሼር ባታረጉትም ነገ በዚህ ከአንድ ጥቂት ሰዓታት በኋላ ለሁለት ከፍዬ እንደገና ፖስት አደርገዋለሁ ሼር ካረጋችሁትም ጥሩ አንዳንድ ሰዎች በጣም ረጅም ሲሆንባቸው አይወዱም ግን ለሁለት ከፍዬ አደርጋለሁ እሱ እናደርጋለን ጌታ ጸልይልንና ያንን አንድነት የሚለውን ቃል ከእሱ ጋር ሰዓትና ጊዜ ተነጋግረን ፖስት እናደርጋለን እግዚአብሔር ይረዳናል ጌታ ያክብርልን አባት ሆይ የረኞች አለቃ እግዚአብሔር የሰማይና የምድር ጌታ ለነበረን መልካም ጊዜ በጌታ በኢየሱስ ስም እናመሰግንሃለን አሜን በብዙ አግዘህናል መክረህናል መንገድ አሳይተህናል በጌታ በኢየሱስ ክርስቶስም በዚህ መንገድ ደግሞ እንድትመራን የባሪያዎችህን የኔንም የባሪያህን እጅ እንድትይዝ በኢየሱስ ስም እለምንሃለሁ አስተዳዳሪ አንተነህ መጋቢ አንተነህ ለሰማይ ወፎችም እንኳ የምትመግብ ለምድር አበቦች የምታለብስ አንተነህ እኛማ አባት ብለን ስለምንጠራህ ለእኛማ ድንቅንህ ጌታ ሆይ ባክህ አገልግሎታችንንና ጥሪያችንን ከዚህ ከምድራዊ ነገር ጋር ሳናያይዝ በተጠራንበት ጥሪ አንተንና አንተን ብቻ እያየን መጓዝ የምንችልበትን በኢየሱስ ክርስቶስ ስም ሀይ ጸጋ ጉልበት እንድትሰጠን በኢየሱስም እንለምናለን አሜን ቅዱሳንህ ብዙ ቤተክርስቲያን አጥቢያዎች በአንተ እንዲገነቡ ባንተ እንድታደሱ እንድትረዳቸው እንድትረዳን አታካች አለም ውስጥ አለን ለብዙዎች በርናውት ብዙዎችን በሽተኛ የሚያደርግ አገልግሎት ውስጥ አለን ነገር ግን ከዛ መትረፍ የምንችልበት እንደሚፈስ ዘይት የሆነው ፍቅርህ እንደሚፈስ ዘይት እንደማለዳጠል የሆነው ፍቅርህ በየማለዳው በኢየሱስ ክርስቶስም ከችግራችን በላይ ጎልቶ እንዲታየን ከቻሌንጆቻችን በላይ ጎልቶ እንዲታየን በጌታ በኢየሱስም ንባሪያዎችን እንድትረዳ ታናናሾችን እንድትረዳ ታላላቆችን እንድትረዳ የሚቀጥለውን ትውልድ በዚህ እንድትቃኝ በጌታ በኢየሱስ ስም ያፈነገጡትን እንድትመልስ ተፍገመገሙትን እንድታጸና የወደቁትን እንድታነሳ በጌታችን በኢየሱስ ክርስቶስ ስም እንለምናሃለን የኢትዮጵያንና የኤርትራን ቤተ ክርስቲያን አስብ ያለንባትንም የአሜሪካን የዲያስፖራውን ቤተ ክርስቲያን አስብ በሁሉ የቤተ ክርስቲያን ራስ የሆንከው ኢየሱስ ሆይ ወደ ከፍታችን በዘመኑ መጨረሻ እግዚአብሔር ቤት በተራሮች ራስ ላይ ትቆማለች ብልሃልና በኢየሱስ ክርስቶስም በዚህ ዘመን መጨረሻ ቁልቁል ወደ ሸለቆ የምንሄድበት ሳይሆን ተራሮች ራስ ላይ መብራቷን አድምቃ የምታበራ ቅድስት ቤተክርስቲያን ምጽትህን የምትጠባበቅ ዘይቷን አብርታ የምትጠባበቅ የተቀደሰች እና የተዘጋጀች ቤተክርስቲያን እንድታዘጋጅ የታመንከው ቅዱስ መንፈስ ሆይ እንድትረዳን እኛም ለዚህ አገልጋዮችና አምባሳደሮች እንድንሆን እንድትረዳን በኢየሱስ ስም እለምንሃለሁ ይህንንም ለማድረግ ደግሞ አቅም ስላለህ ሁላችንን ለአንተ ለታመነው እጅህ አደራ ሳልፍ ይሰጣለሁ ይህን ሁሉ የሚሰሙትና የሰሙት በዚህ እውነት ይታነጹና ይባረኩ ዘንድ ከእኛ የሆነ ከድካማችን የሆነ ደግሞ በመንፈስ ይሸፈን ዘንድ በኢየሱስ ስም ለምንሃለን አሜን ስለሰማህን ተመስገን በጌታ በኢየሱስ ስም አሜን አሜን ይህንን ፕሮግራም ሼር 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 አድርጉልን ዶክተር ይርዳው እግዚአብሔር ዘመንህን ባርከው እዛ ከተማ ውስጥ ያላችሁ ከከተማ ውጭ ያላችሁ የምታውቁት ወንድሞችና እህቶች እንግዲህ ይሄ ወንድማችን ደግሞ የበለጠ እንዲዘረጋ እንድጸልዩለት ከእሱ ጋር አብራችሁ እንድትሆኑ መጽሐፍ እየጻፈ ነው በዛ መጽሐፍ ላይ ደግሞ አብራችሁ ሳፖርት እንድታደርጉ በሀሳብም በገንዘብም በተለያየ መንገድ አገልግሎቱ ላይ አብራችሁ እንድትቆሙ በጌታ ፍቅር እንጠይቃለን ደሞ በዚህ በክርስመስ ታይም በታንክስጊቪንግ ታይም ደግሞ እንደነዚህ የመሳሰሉ ፓስተሮችን ጌታ ይባርክ ብላችሁ ደግሞ ንደ ካርድ እንኳን አብረው መስጠት ቢደረግ መልቃም ደስ የሚያሰኝ ነው ጌታ መንፈስ ቅዱስም ደስ ይለዋል የፍቅር አገልግሎት ስላለን የፍቅር አገልግሎት ካለን ሁሉንም በታማኝነት ማገልገል ማለት ይሄ ነው ባይብል ስተዲዮንም ቢሆን ኳይሩንም ቢሆን የተለያየውን ስናደረግ ከፍቅር አገልግሎት የተነሳ ያ ታማኝነት ከፍቅር የሚወጣ እምነት ስለሆነ ነው ጌታ ያክብርልኝ ሻለውም አሜን